እየተጠናቀቀ ያለው 2012 ዓ.ም. ታላቁ የኢትዮጵያ ህዳሴ ግድብ ግንባታው ወደ አዲስ ምዕራፍ የተሸጋገረበት ነው የመጀመሪያ ዙር የውሃ ሙሌት ተደርጓል ቅድማ ኃይል ማመንጫ ስራዎችም በስኬት የተከናወነበት አመት ሆኗል የግድቡ አሁን አይ እና የቀጣይ ዓመት ትኩረት የቦርድ አባላትና የፕሮጀክቱ የሥራ ኃላፊዎች በተገኙበት ለጠቅላይ ሚኒስትር ዶክተር አብይ አህመድ ሪፖርት ቀርቧል ሪፖርቱን ያቀረቡት የግድቡ ግንባታ ስራ አስኪያጅ ኢንጂነር ክፍሌ ሆሮ በዚህ ዓመት በተደረገ ርብርብ የግንባታው አፈጻጸም 75 በመቶ ደርሷል ብለዋል የሲቪል ስራ 88 ላይ ደርሰዋል። ሌላው የኤሌክትሮሜካኒካል ስራ ነው ኤሌክትሮሜካኒካል ስራ በምንመለከትበት ጊዜ ዘጠኝ ዩኒቶች ለዘጠኝ ዩኒቶች የሚሆን ተርባይን ና ጀነሬተር ተፈብርኮ ሳይድ ደርሰዋል የኤሌክትሮሜካኒካል አጠቃላይ ፐርፎርማንስ ዛሬ ላይ ወደ 46 ደርሰዋል የሃይድሮሊክ ስቲል ስራን ወይንም የብረት አብረት ስራዎችን በምንመለከትበት ጊዜ ፋብሪኬሽኑ አጠቃላይ ኮንትራክተሩ አገር የሚፈበረከው እዚሁም ሳይት ላይ የሚፈረበረከው ወደ ማጠናቀቂያ ደርሰዋል። የኢሬክሽን ስራዎችም እየተካሄዱ ናቸው ይሄም ለኤርሊ ጄኔሬሽን የሚሆን ግድቡ ውስጥ የሚተከለው የዩኒት 9 እና ተከላዎች እየተከናወኑ ነው በአጠቃላይ ዛሬ ላይ ግድቡ ፐርፎርማ ወይም የደረሰበት ደረጃ ወደ 75 በመቶ ደርሷል የግድቡን ግንባታ በቶሎ ለማጠናቀቅ መንግስት በወሰዳቸው ጠንካራ ውሳኔዎች አሁን አጠቃላይ ስራው በስኬት እየሄደ ነው የግንባታ ስራ ውጤታማነት በኢትዮጵያ መንግስታት ቢቀያየሩ ግለሰቦችን ቢለዋወጡ በየትኛውም ጊዜ ብሔራዊ ፍላጎትና የለዋላዊነት ጉዳይ ጥያቄ ውስጥ እንደማይገባ ለዓለም ያሳየንበት ነው ብለዋል ጠቅላይ ሚኒስትር ዶክተር አብይ አህመድ ኢትዮጵያ የምትለወጠው በኢትዮጵያውያን ጥረት ብቻ እንደሆነም የተረጋገጠበት ስለመሆኑም ገልጸዋል የኛ ብልጽግና የኛ እድገት በእኛ ጥረት ብቻ እንደሚረጋገጥም ያወቅንበት አመት ነው ኢትዮጵያን ለመለወጥ ከኢትዮጵያውያን የተደመረ ጥረት ውጪ ሌላው የአጋዥ ሚና ቢጫወትም ብልጽግናችን ለማረጋገጥ ብቸኛው መንገድ የኢትዮጵያውያን ሰብሰብ ያለ ቀልብና የነጠረ ሀገራዊ ፍላጎት ያለ ማሳካትም በጋራ የመትካት ሁኔታ በምንም የማይተካሙ ያየንበት ነው አሁን የግድቡ ግንባታ በእያንዳንድ ዕለት አዳዲስ ለውጦችን እያሳየ ለኢትዮጵያውያን ብርሃን ለመስጠት እየፈጠነ ነው ጠቅላይ ሚኒስትር ዶክተር አብይ አህመድ እንደሚሉት ግን ግድቡ ለኢትዮጵያውያን የኤሌክትሪክ ኃይል ጉዳይ ብቻ አይደለም ይልቁንም የሉዓላዊነትና የመቻል አቅም ማሳያ ነው ህዳሴ የነጻነት አርማችን ነው ህዳሴ ዛሬም በተለያየ መንገድ የሚደረግ ማንኛውም የቅኝ ግዛት እሳቢዎችን የማናስተናግድ በአፍሪካ ነፃ የሆነች ሀገር ብቻ ሳይሆን በአፍሪካ ነፃ ሆና የምትቀጥል ሀገር መሆኗን የምናረጋግጥበት ፕሮጀክት ነው ህዳሴ ኢትዮጵያውያን እንደሚቻል እንዲያስቡና ፈጽሞም እንዲያሳዩ የምናደርግበት ፕሮጀክት ነው እዳሴን ካሳካን የማይናድ ተራራ የማይናድ ተራራ እንደሌለ ዳግም የምናረጋግጥበት ፕሮጀክት ነው ይህን የነጻነት አርማ የሆነ ፕሮጀክት ትናንት በተገኘ ደል ብቻ እየተኩራሩ ወደፊት ማስኬድ ስለማይቻል ኢትዮጵያውያን ልክ እንደዚህ ቀደም ሁሉ ተባብረው ወደ ፍጻሜው እንዲያደርሱትም ጠቅላይ ሚኒስትሩ ጠይቀዋል ከዛሬ ጀምሮ ትኩረት ሁሉ በቀጣይ መስራዎች ላይ እንዲሆኑም አሳስበዋል በሚቀጥለው አመት 2013 ሁለት ትላልቅ ግቦች ማሳካት አለብን ግድቡን የሰንትራል ብሎኩን ወደ 595 ማድረስ ዳርና ዳሩን

ኃይል ማመንጨት መጀመር ናቸው እነ ሁለት ክሪቲካል ግቦች ነው ተይዞ ያለው በዚህ ዓመት ተይዞ የነበሩ ግቦች እንደ መሳካታቸው ሁሎ የቀጣይ እንደሚሳካ ከሆዲሁ ሙሉ እምነት ተይዟል ለዚህ ደግሞ ከመቸውን ጊዜ የበለጠ ትጋትና ትብብር ከሁሉም ዜጋ እንደሚጠበቅ ተነስቷል ኢትዮጵያውያንን ከጨለማ ለማላቀቅ አይኖቹ ሊያረፉበትን ይህን ግድብ ለማጠናቀቅ በሚሰራ ስራ ላይ እንቅፋት የሚሆን የትኛውም ኃይል በሀገሪቱ ብሔራዊ ጥቅም ላይ እንደቆመ ሊታወቅ ይገባል ብለዋል ጠቅላይ ሚኒስትር ዶክተር አብይ ህዳሴ ላይ እንቅፋት የሚሆን የትኛውም ግለሰብና ቡድን ደግሞ በኢትዮጵያ ብሔራዊ ጥቅም ላይ እንደቆመ ይታሰባል የኢትዮጵያ ብሔራዊ ጥቅም እንዲቆም የሚያስቡ ኃይሎች በቀጥታ ህዳሴን በማጥቃት ብቻ አይደለም ስራውን ሊስተጓጎል የሚፈልጉት ቅድም እንዳነሳሁት ከወደብ ጀምሮ የትራንስፖርት ስርዓቱ ሲሚንቶ ከዛ ሲቀጥል ደግሞ የፋይናንስ ስርዓት መጨረሻ ላይ ነው ወደ ዲፕሎማሲ የሚመጣ ጉዳዩ ኢትዮጵያውያን ይህንን ግድብ እንዳይናቸው ብሌን እንደሚያዩትና እንደሚጠብቁት እንደሚወዱት እንደሚንከባከቡት ይታወቃል መውደዳቸው የሚረጋገጠው ግን ይህ ግድብ በጊዜው እንዳይሳካ የሚያስተጓጉሉን ሁሉም መንገዶች መከላከል ሲችሉ ብቻ ነው ታላቁ የኢትዮጵያ ህዳሴ ግድብ ግንባታው ሲጀመር አጠቃላይ ወጪው 783 ቢሊዮን ብር ይሆናል ተብሎ ነበር ግንባታው በመዘግየቱ ብቻ ግን ገና 75 በመቶ ላይ እያለ 1215 ቢሊዮን ብር እስከ ዛሬ ወጪ ተደርጓል ስራውን ለማጠናቀቅ ደግሞ ተጨማሪ 365 ቢሊዮን ብር ከዚህ በኋላ ያስፈልጋል ይህም አጠቃላይ የፕሮጀክቱን በጀት በጥፍ አሳድጎ 160 ቢሊዮን ብር ያደርሰዋል ይህ እንደሚያስረዳው የፕሮጀክቱ ግንባታም በአንድ ዓመት በተጓተተ ልክ ኢትዮጵያ ቢሊየን ብሮችን ታጣለች ወጪው ከጥፍ በላይ እንዲያድግ ምክንያቱ የፕሮጀክቱ መጓተት ነውና ከዚህ በኋላ በምንም ምክንያት ግንባታው ሊቆም አይገባምም ተብሏል ኮቪድም ጥይትም ፕሮፓጋንዳም ፕሮጀክቱ ማቆም የለበትም ቢተኮስም ፕሮጀክቱን እንሰራለን ኮቪድ ቢኖርም ፕሮጀክቱን እንሰራለን የሚያጋጥመንን ችግር ሁሉ እየተጋፈጥን በዚህ ዓመት በሚቀጥለው ክረምት ኦገስት ላይ 184 ቢሊየን ሜትሪክክ ውሃ መያዙን የኢትዮጵያ ህዝብ በከፍተኛ ጉጉት መስማት የሚፈልገው ዜና ነው ይህን ለማሳካት ማንኛውም ሰበብ ማንኛውም ሙከራ የሚያቆመን መሆን የለበትም ከግንባታው ባለፈ የዲፕሎማሲ ስራውም ተጠናክሮ ይቀጥላል ተብሏል ኢትዮጵያ ልክ እንደዚህ ቀደመው ሁሉ በጋራ ተጠቃሚነት ላይ ያላት አቋም ጽኑ መሆኑም ተገልጿል